ቅራሜ ከሰዓታችን ደቀጠለ ነው በቱሪስቶች ቻይን ፕሮግራም ሰዓታችን ላይ ደርሰናል ዛሬ ደግሞ ለየት ያለ ነገር ይዘንላችሁ መጣን አረ ፍንጫ ተስተ አብርሃም ከአዲስ አበባ በቅርብ ርቀት የሚገኝ ታሪካዊና መዝናኛ አንድ አሪፍ ቦታ እንወስዳችኋለን ተከታተሉ እንዴት እንዴት በጣም የሚያምር ተፈጥሮ ነው ያለው ሳይያ አይታይ አቻላ ዛፎቹ ራሱ በጣም ነው በጣም የሚገርም ነው ጓዲነቱ አየሩ የሚገርም ነው የዚህ አይነት ዛፍ ጭሊሞ ጫካ ውስጥ እጪ ነበር ለዚህ ተደራራቢ አይነት አበቃቀል የሚበቅል አየው የጫካ ነበልባል አዎ ይሄ የጫካ ነበልባል ኖ ኖ ኖ ብራር ነው መሰለኝ ግን ተፈጥሮ ደስ ይላል በጣም በጣም ያምራል ከዚህ ስር ደግሞ እሳት ነው ያለው አሁን ታምናላችሁ ከዚህ ውስጥ ፉል ውሃ አለ ብላችሁ ከዚህ ውስጥ ፉል ውሃ ነው ያለው አዎ አምቦ ነው አሁን ያለነው ከአዲስ አበባ በ128 ኪሎ ሜትር ርቀት ላይ አምቦ ነው ያለነው ተፈጥሮ እንደምታዩት እጅግ በጣም የሚደንቅ ነው እጅግ በጣም ነው የሚያምረው እንግዲህ ከኔ መቼስ የሆነ ነገር ተፈቃላችሁ ግድ ስለዚህ አዲስ ነገር አሳያችኋለሁ ዝም ብላችሁ ተከተሉ እና ይሄን ይመስላል ተፈጥሮ አሁን ወደ ታች ደግሞ እንሄዳለን ማለት በጣም የሚያምር ተፈጥሮ ነው ያለው ያ ወደ ሻወር መታጠቢያ ይላል የት ነው ይዘህ የምትሄደው ወደ ሻወር መታጠቢያ ወደ ገንዳ እኛ ግን ወደ ገንዳ መታጠቢያ ነው የምንገባው እንደነገርኳችሁ ከኔ የሆነ ነገር ተጠብቃላችሁ እንዳልኳችሁ ይሄን ስታዩት መቼስ የሆነ ስሜት ይስማችኋል አይደል እንዴት ነው ስታዩት የቆየ ነገር እንደሆነ ያስታውቃል አሰራሩ ድንጋይ ነው ግዚኦ ከፍታው ምናምን ግዚኦ ምን ያህል ይመስላችኋል እንዴ ስታስቡ አንድ የብቻ በንጉሱ ዘመን ይመስለኛል ጎበዝ አሰራሩ ጎበዝ አብሪሎ ጎበዝ አብሪሎ እንደዛ ነው እና ይሄ ቦታ በ1941 ነው የተመሰረተው ስለዚህ ያመጣኋችሁ አምቦ ላይ ብቻ ሳይሆን በ1941 ያለ ቅርሳችንን ለማሳየት ጭምር የዛኔ አጼ ኃይለ ስላሴ ሲመጡበትና ያርፉበት ነበር እዚህ ይታጠቡ ነበር ስለዚህ ይሄ አሁን የተፈጠረ ፉል ውሃ ነው እዚህ አጠቃላይ ያለው መተያዩት እዚህ ውስጥ የገንዳ ሻወሮች አሉ በኋላ ደግሞ ሌላ ነገር አሳያችኋለሁ ለማንኛውም ከባለፈው ጋር ይሄንንም እንደ ፓርት 2 ይዩልኝ ቀደም ሌላ ፓርት ሰጥቻችኋል ዛሬ ደግሞ ይሄ ሌላ ፓርት ነው ጭልሞ ሲመጡ በዚሁ ያለፉ እዚህ ታጥበው ሄዱ ነበር ማለት ነው ጭልሞ ቤተ መንግስት ሲሰራ ይሄኛው ማረፊያቸው ነው ማለት ነው ስለዚህ ይመጡ ነበር እዚህ ታጥበው ነበር ደግሞ የተፈጠሩ ምንጫቁ በጣም ብዙ ጥቅም አለው አይደል ለወገብ ህመም እንዴ ለስንት ነገር አለያዘሽም እንደዚህ ስደርሽ አውሪሎ አለያዘ ለወገብ ለተለያየ ማንኛውም እጅግ በጣም ነው የሚያምሩ ይሄ ሌላም ነገር ደግሞ ይጠብቃቸዋል እነሱን ደግሞ አሳያቸዋለሁ ማለት ነው ዝግጁ ናችሁ በጣም ሌትስ ጎ አዎ ዝግ ነው እኮ ነው ዝግ ነው ሰው አንድ ለጋ ነገ ያንቺ መደንገጥ ነው ያስደነገጠኝ እንጂ እኔስ ደና ነበር ደና ነበርኩ እኔስ አያሽ ተይ አሁን ሎካሉ ሰው መቶ እዚህ ያለው መክፈቻ ይገባል ይሄ በዛ ጊዜ ነበር ሲራ አዎ እዚህ ጋር አንዳንድ መንኪዎች ምን አሁን ይመጣሉና ለነገሩ እያያችሁት ነው አይዛፉንም አይነ ኑ ደሞ ሌላ ነገር ላሳያችሁ
እንዴ ነው? ያ ያቀጥላል ሳይ ትኩስ ነው አይደል? Ne? እንዴ ነው ምን አሰባችሁ ምን ተሰማችሁ ወይስ ምን ገመታችሁ ማለት ቦታው በጣም ነው ደስ የሚል የተፈጥሮ ፍሏም ሆኖ በራሱ ማለት ነውና ሌላ ታሪክ አለው ስላልከኝ ታሪኩ እንድነግረኝ ነው የጓጓሁት ምንድነው ታሪኩ ኦልራይት ስለዚህ ወደ ታሪኩ እንመጣለን ማለት ይሄኛው እሳቸው ሲመጡ አፄ ኃይለ ሥላሴ ማለት ነው ይተቀሙበት የነበረው መታጠቢያ ክፍላቸው የግላቸው ማለት የግል መታጠቢያ ክፍላቸው ከውስጡም ይፍለቀለቃል ከላዩም እንዳያችሁት ነው ማለት ነውና መቼስ በመራቡ አቅጣጫ ያልተዳሰሱ ቦታዎችን ያሳየን ያለነው ኦልሞስት ሱፓና ሳይተናል ጭልሞን ጫካ ሳይተናል አዲስ አለምን ሳይተናል አምቦ ተከስተናል ነገ ደግሞ እንቀጥላለን ኢትዮጵያ ተዳሳ ማታልቃ ጋር ታሪኮችም ያያዙ ናቸው እንዳለ ግን እናንተ በዚህ አይነት ሰዓቴን ኑኑ ደሞ አሁን ደሞ አራስቸው ዋናው ነገር አሁን ደሞ ማሳያችሁ ዋናው ነገር ነው መዋኛ ገንዳቸው እንጂ አሁን መታጠቢያቸው ነው የተኛ መዋኛ ገንዳቸው እንደሞ እናሳያቸዋለን ማለት ነው። ምናልባት ቅድም የገለጽከው ነገር አንዴ ላንሳው። አላዩ እንደምታዩት ነው መሬቱ እሳት ነው ያልከው ነገር አሁን ነው የገባኝ። ለምን ከመሬትም ይፈልቃል እዚህ ጋር? እንጓዝ እንጓዝ እንግዲህ አሁን ይሄ ነው ይሄ አነው አላላችሁ ቀደም ነግሬያችኋለሁና ይሄ የሳቸው መዋኛ ነው ከስር ይፍለቀለቃል ወደ ብረቱ አትቀርቡ ያቺ ይታያችኋል ከስር ይፍለቀለቀው አሁን እንት ስለተባለ ነው የመሬት ውሃ ነው መሬት የሚመጣው የተፈጠረው ውሃ ይሄ የሳቸው ያኙበት የነበረ ቦታ ነው ማለት ነው ከዛ በኋላ ግን በቃ ምንም ጥቅም አይሰጣ ማለት አሁን እንትን እየተባለ አይደለም እንደምታዩት ደግሞ ይሄ ምን ይስማል አብሪሉ እኔ አሁን ዝም ብዬ የመዋኛ ገንዳውን ሳየው ማለት ነው የአፍሪካ ቅርጽ አለ አፄ ኃይለ ሥላሴ ደግሞ የአፍሪካ አባት ይባላሉ የአፍሪካ ህብረትም ሲመሰረት ትልቁን ድርሻ የወሰዱት እሳቸው ናቸውና ከድሮም ጀምሮ የሚጠቀሙባቸው ነገሮች ላይ የአፍሪካዊነት ነገር እንደሚያንጸባርቁ ማሳያ ይመስለኛል ልክ ነህ አጠቃላይ ይሄው እዚህ የአፍሪካ ማሳያ ይሆናሉ ካርታዎች አሉ እንደምታዩቸው ስለዚህ ይሄ እንዳለ እሳቸው ለርግጥ ነው እኛ አፍሪካ የአፍሪካ መዲና ነች አዲስ አበባ እንደምታውቁት ቀደም ታሪኩን ሳነሳላችሁ ነበር እና እሳቸው እዚህ ሲመጡ እዚህ ያኙ ነበር ይሄ ደግሞ አፍሪካን በመስመስረታቸው ያው ዛጋም ይላል አፍሪካን ሴንተር ነው የሚለውና እዚህ ነበር እሳቸው ያኙ የነበሩት ሎካል ህዝብ አሁን ሰዓት ደግሞ የሚመጣ ህዝብ በዛ በኩል ያኛል እሱን ደግሞ አሳያችኋለሁ እዚህ ጋር ደግሞ የአፍሪካ ህብረት እንትኑም አለ እንግዲህ ይሄ ሁሉ ጊዜውን እንግዲህ አስቡት በዛ መተብረት ነበር የተሰራው የዛኔ ማለት ነው በ1941 ነው የሁሉ ነገር የሆነው ማለት ነው እንዲሁም አስተዋወሽ 56 አመት ነው አዲስ ዓለም ላይ ስነግራችሁ አሁን አዲስ ዓለም ማርያም ከአዲስ አበባ ቤተ መንግስት ይቀርማል ከአዲስ አበባ ቤተ መንግስት ይቀርማል ከእንጦጦ በኋላ ግን ከአዲስ አበባ ቤተ መንግስት በፊት ነው መሃል ላይ ነው ያለው ከዛ ግን አዲስ አበባ እንትኗን አለቀቀችም ያው ቤተ መንግስት አልተሰራባትም እንጂ ጊዜውን አልለቀቀችም ማለት ነውና ስለዚህ ንጉሱ በየሀገሩ መቀመጫ ነበራቸው ማለት ነው አፄ ኃይለ ሥላሴ ግን በጣም ብዙ ቦታ ቤተ መንግስት አላቸው አረ ስንት ቦታ አለን ያሳያችኋለሁ ምን ችግር አለው ደሞ ታሪካችን አለ ትውልዱ ይሄን ማየት አለበት ማወቅ አለበት መጎብኘት ያለበት አሪፍ ቦታ ነው በጣም አሁን እንደዚህ ከመሬት በሚፈልቀው ነው ማለት ነው የሚሞላው ይሄ ይሞላል አዎ ውሃ ከላይ ይገባል አየው እዛ ጋር እነዛ እንትኖች ውሃም ይገባባቸው ነበር አሁን ግን ያው ስለተዘጋ ውሃው አይገባም
ወው ደሞ ካልገባ አይሞላ ማለት ጥቅምም ስለማይሰጥ እንደዚሁ ሆኖ ስለዚህ አሁን ደሞ እስቲ ሁለተኛው ላሳያችሁ የመጨረሻው ማለት ነው ሰዎች የሚጠቀሙበት ሎካሉ ነነነነ አ ተመችቷታል ነው ምትመጣ አይነት አይደለች እንዴ ነው ልገብ ያሰብሽ እንዴ ታዲያ የሚገርም ነው ይሄን የሚያክል የፈላው ውሃ ማየት ራሱ የሚገርም ነው በጣም ደስ ይላል አጥሩ መሆኑን ደሞ አስበው ኦ አትክልት ሳንረክ እንግዲህ ከዚህ ጋር ስታዩ ተረዝመቱ በደንብ ይታያችኋል በጣም አይደል በጣም የኦሎምፒክስ ምልክት አይታለ አብርሽ አዎ የኦሎምፒክ ሳይዝ ነው እኮ ኦሎምፒክ ሳይዝ ነው ኦሎምፒክ ሳይዝ ነው ዛጋረሙቻ ጃኩዚዎች ታኛለ አይ ጃኩዚ ወድሩ እኔ እንግዲህ እኔ አያስችለኝም ከዚህ በኋላ እ እኔ ያስቻለኝ አይደል ማለት ምን ማለት ነው ማለት ምንድነው ሐሳብን ነገር ምን ያላስቻለ እኔ አላስቻል እኔ ገባለሁ ስትፈልጉ ተታችሁኝ ሄዱ እኔ ልብስ የላምጣው እንደምይቻ አብርሎ ባለበት እንዴ ወሬ ነው የምትሄደው እንዴ ልብስ የላምጣ እኔ ከእናንተ ጋር ቸኮል አብርሃም እንዴና እነቼ እኔ ትቼልል ነገር አብርሃም እኮ ኒክኔሙ ፊሽ ነው ትቶኝ ሄዳ አዎ በጣም ቆይ ደርሰም ጃኩዚው ግን በጣም አሪፍ ነው በታየው እዚህ ጋር አንድ ስለሆነ ሁለት ሶስት አለ ይሄም ራሱ እኮ ኦሬዲ ትገበያለሽ ለጀርባሽ አዎ ለጀርባ ለወገብም ለወገብም ለነርቭ ለስንት ነገር ይሆናል? አዎ። ደሞ እዚህ ድነሽ ነው የምትወጪው በእውነት? ያ ቅርብ ነው 3 ሜትር ነው። ከኔ 1 ሜትር ከምናምን ይርቃል ማለት ነው። እቺ ግን አንቺ ትሆናለች። ሜትር 50 ነች። አይ ማግኘት እንኳን ይችላል። ትችያለሽ? አዎ። በቃ ታራ ምንድን ነው መግባት ነው? ይሰራል እዚሁ ጋር ልሁን። ለነገሩ ያው ጠባቂም አለ ላይፍጋርድ ምናምን። እናንተም አላችሁ። እኔ እንኳን ብዙም አይደለሁ። ራሴን አድርጋለሁ። ከዛ ላይ የምትዘለው? ለሱ አልሆነም። አሁን እንቀይር ልብስ። We'll be right back.